ስልካችሁ ሳምሰንግ ከሆነ ስልካችሁ ላይ የሚገኘውን ስፕሊት ስክሪን የሚለውን ፊቸር ተጠቅማችሁ ማድረግ የምትችሏቸውን ሁለት አሪፍ ፊቸሮች አሳያችኋለሁ የምትጠቀማቸውን ማለት ነው። የመጀመሪያው ምንድነው? ለምሳሌ ከስልካችን ላይ ወደ ፍላሽ ፋይል ኮፒ ወይም ሙቭ ማድረግ ስንፈልግ ወይም ደግሞ ከፍላሻችን ላይ እንደዚህ ወደ ስልካችን ማድረግ ስንፈልግ ከዚህ በፊት እንደምናደርገው ፍላሻችንን በኦቲጂ አድርገን ስልካችን ላይ ከሰካን በኋላ ማይ ፋይልን ከፍተን ከዛ በመቀጠል የስልካችን ኢንተርናል ስቶሬጅ ላይ ከሆነ ያለው ፋይሉ እሱ ላይ እንገባና ምንፈልገውን ፋይል ጫን ብለን ይዘን ኮፒ ወይም ሙቭ እንልና ወደ ፍላሻችን ወይም ከፍላሻችን ላይ እንደዚህ ወደ ስልካችን ላይ እየገባን እየወጣን ሙቭ እና ኮፒ እናደርጋለን። ነገር ግን በጣም በቀላሉ አንድ ጊዜ ማይ ፋይልን ከከፈታችሁ በኋላ ይሄን ተዘጉና ተውጡና በድጋሚ ሪሴንት በተናችሁን ተጭናችሁ ከላይ የማይ ፋይል አፕ አይከኑን ስትጫኑት እንደምታውቁት ኦፕን ኢን ስፕሊት ስክሪን ቪው የሚል አማራጭ ያመጣላችኋል። እሱን ትጫናላችሁ። ከዛ እንደምትመለከቱት እዚህ ላይ ከላይ ማይ ፋይልን ከፍቶልኛል። በድጋሚ ከታች መጣና እዚህ ላይ ማይ ፋይልን እከፍታለሁ ማለት ነው። ከዛ በመቀጠል እንደምታዩት ሁለቱም ፔጅ ላይ ማይ ፋይልን ከፍቻለሁ ዊንዶው ላይ ሁለቱም ላይ። ከዛ ለምሳሌ የስልክ ኢንተርናል ስቶሬጅ ላይ ገባና የምፈልገውን ፋይል የምትፈልጉትን ቪዲዮ፣ ፎቶ፣ ማንኛውም ነገር ካገኛችሁ በኋላ በድጋሚ ወደታች ያለው ዊንዶው ላይ መጣችሁ ደግሞ የሰካችሁትን ዩኤስቢ ትከፍቱታላችሁ። ከዛ ምንድነው የምታደርጉት? የምትፈልጉትን ፋይል ጫን ብላችሁ ትይዙና ስትቆዩ እንደዚህ ሰሌክት ያደርግላችኋል። ከዛ እናንተ ወደታች አምጥታችሁ ከፈለጋችሁ ፎልደር ላይ ወይም ባዶ ቦታ ላይ ማድረግ ከፈለጋችሁ መጨረሻ ላይ አምጥታችሁ ትለቁታላችሁ። የዚህ ጊዜ እንደምትመለከቱት ራሱ ኮፒ ያደርግላችኋል ማለት ነው። ከዛ በተጨማሪም ለምሳሌ ከላይ ጋላሪ ከፍታችሁ ከታች ማይ ፋይልን ብትከፍቱ ጋላሪ ላይ ያሉ ፎቶና ቪዲዮዎችን በጣም በቀላሉ ወደ ፍላሻችሁ ኮፒ እና ሙቭ ማድረግ ትችላላችሁ ማለት ነው። በጣም ቀለል ያለ ዘዴ ነው የምጠቀመው። ወደ ቀጣዩ እንለፍ። ቀጣዩም እንግዲህ በጣም አሪፍ የሆነ ፊቸር ነው። ይሄም ስልካችሁ ሳምሰንግ ከሆነ ከስልኩ ጋር የሚመጣ ብራውዘር አለ ኢንተርኔት የሚል። እዚህ ብራውዘር ላይ የምታገኙትን ፊቸር እንደነ ክሮም የመሳሰሉ ብራውዘሮች ላይ እስካሁን ድረስ የለም አታገኙትም። ምንድነው የሚያደርግላችሁ? ለምሳሌ የተለያዩ ዌብሳይቶችን እዚህ ብራውዘር ላይ እየጎበኛችሁ ለምሳሌ ሊንክ ቢመጣላችሁና በዚህ ሊንክ ገብታችሁ ይሄን አድርጉ ወይም ደግሞ እዚህ ጋር እንደምትመለከቱት ብቻ ሊንክ ይመጣላችኋል ወይም ክሊክ የሚደረጉ ነገሮች ይኖራሉ። እነሱን በምትጫኑበት ሰዓት እንደምታውቁት ወደ ሌላ ፔጅ ወስዳችኋል። ሎድ አድርጎ እሱን ይከፍትላችኋል። ከዛ ወደ ዋናው መመለስ ስትፈልጉ ድጋሚ ባክ ትላላችሁ ምናምን። ነገር ግን ለምሳሌ እዚህ ጋር ያለው ሊንክ መክፈት ከፈለኩኝ ጫን ብዬው ትንሽ ቆያለሁ። ከዛ እንደምታዩት ራሱ ሰሌክት አድርጎ ሊንኩን ያመጣልኛል ማለት ነው። ከዛ ምንድነው ማድረገው? ወደ ቀኝ በመወስድበት ሰዓት እንደምታዩት እዚህ ላይ ድሮፕ ካደረኩትኝ በሌላ ዊንዶ ይከፍትልኛል ማለት ነው። ስለዚህ በጣም በቀላሉ ወደ ሌላ ፔጅ መሄድ ሳይጠበቅብኝ ከላይ ዋናው የከፈትኩት አለ፣ ከታች ደግሞ አሁን የነካሁት ሊንክ ነው ማለት ነው። ስለዚህ ሁለቱንም አንድ ስክሪን ላይ መጠቀም እችላለሁ ማለት ነው በስፕሊት ስክሪን ቪው። ይሄንን ደግሞ ወደ ላይ ማድረግ ከፈለጋችሁ ለምሳሌ እዚህ ላይ ጫን ብላችሁ ትይዙትና ወደ ላይ ወስዳችሁ እንደዚህ በቀኝ በመታረጉበት ሰዓት ከላይ የስክሪናችሁ ክፍል ላይ ይከፍትላችኋል ማለት ነው። ስለዚህ ከላይም ከታችም የፈለጋችሁ ላይ አድርጋችሁ ከፍታችሁ መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮአችንም እንግዲህ ይሄን ይመስላል። ጠቃሚ ነው ብላችሁ ካሰባችሁ ላይክ ማድረጋችሁን አትርሱ። እንደዚሁም ይጠቅማችኋል ብላችሁ የምታስቧቸው ሰዎች ጋር ሼር አድርጉት ቪዲዮን። በቀጣይ ቪዲዮዎች ካገኛችሁ ድረስ እዚህ ጋር የሚመጡላችሁን ለቪዲዮዎች መርጣችሁ ተመልከቱ። ይመቻችሁ። ቻው።